አም ጤና ይስጥልኝ ውድ ዲሞክራፕ ሾው ተከታታዮች ከባለፈው ሳምንት የከተለውን ከነቤ ጥላውን ጸጋዬ ጋር ያደረግነውን ቃለ ምልልስ ክፍል 2ቱንና የመጨረሻውን ይዘንላችሁ ቀርበናል አብራችሁን ቆዩ ነቤ ጥሌ በድጋሚ እንኳን ደህና መጣ አመሰግናለሁ በጣም አኪ ዋ ከመጣጣን ጀመርስ ቺርስን በልም Thank you ነቤ ጥሌ ባለፈው ሳምንት የተለያዩ ርዕሶችን ያነሳን ነው የቀየነው በተለይ ካደገኛ ለምዶችና ከቃል አስተምሮ ጋር በተያዘ ሱን ሜንሽን ያረግ ነበር የሰው ሁለንተናል እስቲ እናውራ ሰው መንፈስ ነው ነፍስ አለው በስጋ ውስጥ ያድራል የሚለውን ትምህርት እንዴት ታያለ ለዚህ ስክሪፕቸር ለዚህ ጥቅስ ብዙ ጊዜ ለዚህ ትምህርት ብዙ ጊዜ ይሄን አስተምሮ የሚያስተምሩ ሰዎች የሚጠቀሙት ጥቅስ አንደኛው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ያለ ነው እና እንደ ማስረጃ እሱን ያቀርቡታል እና ብዙዎች ይሄ ትምህርት በጣም የስተት እንደሆነ እና መሰረታዊ የሆነ ችግር እንዳለበት ያምናሉ የቃል አስተምሮ አስተማሪዎች ደግሞ አንድ አማኝ ሰው መንፈስ ነው መንፈስ የሚባለው ማንነቱ ካልገባው በአጠቃላይ ሌላው የክርስትና ነገር በጠቅላላ አይገባም ፋውንዴሽኑ እሱ ነው እሱን አንደርስታንድ ማድረግ አለበት ብለው ይሞግታሉና መንፈስና አንተ አኔ ጥላ አኔ ሰው ነኝ አኔ ሰው ነኝ እኔ እሱን አላምንም ሰው መንፈስ ነው ብላ አታምንም አላምንም ኦኬ የሚያምኑትንም ሰዎች አልቀበል ኦኬ እኔ ማምነው አሁን አንተ እንደ አስቀድመ እንደነገርከኝ እንደጠቀስከው እንደ አንሰን ግምራፍ 5 ላይ እንዳለው ስጋችሁ ነፍሳችሁና መንፈሳችሁ ስለሆነ የሚለው ሰው ትራይኮቶሚ ነው መንፈስ ነፍስ ስጋ ነው ሰው አ መንፈሳችሁ እሱ ስክሪፕቸር ላይ የሚለው መንፈሳችሁ ሁለንተናችሁ ልና መንፈሳችሁ ነፍሳችሁ ስጋችሁ አዎ ኢምፖርታንቱ ነገር መንፈሳችን ስለሆነ ነው መንፈሳችንን መጀመሪያ የተጠቀሰው አይደለም ኢነርሞስት ማለት ኢነርሞስት ከውስጥ ወደ ውጭ ስለጠራ ነው ጳውሎስ መንፈስ ነፍስ ስጋ ኦኬ ያለው እንጂ ከሶስቱ ውጪ የተለየ አይነት የጳውሎስም ኢንቴንሽን አይደለም በመሰረቱ ኢንቴንሽን አይደለም የጳውሎስም የመጽሐፍ ቅዱስም ኢንቴንሽን አይደለም ሲጀመር ኦኬ ለዛ ነው በጣም ሰፊ ሽፋን ሰጥቶ መጽሐፍ ቅዱስም ማያወራው በዚህ ጉዳይ ላይ ሰው መንፈስ ነው አዎ ምንም በሰው ማንነት ዙሪያ አንተ ምንድን ነው ያለህ በሰው ማንነት ዙሪያ ሰው የሶስቱም ውቅር ነው መንፈስ ነፍስ ስጋ ነው ሰው መንፈስ ያለው ነፍስ ያለውና ስጋ ያለው አራተኛ አካል አይደለም የሆኑ እነዚህ ኮምፖነንት ሆነው እሱ አራተኛው ነው እነሱ ያሉት አይደለም ሰው መንፈስም ነፍስም ስጋም አንድ ላይ ተዋቀረው ነው ሰው የምንለው አዎ ስለዚህ ሰው ከነዚህ ከሶስቱ ነው እግዚአብሔር ሰውን የገነባው መጽሐፍ ቅዱስ ላይ ከምድር አፈር አበጀ ህይወትን መስተንፋስ ፈለበት ሰውም ሕያው ነፍስ ሆነ ስለሆነ የሚለው ሶስቱንም ነው መጽሐፍ ቅዱስ የሚያነሳው ጳውሎስም እዚህ በአንደኛ ተሰሎንቄ ምዕራፍ 5 ላይ የሚያነሳው ውቅሩን ነው የሚያነሳው እንጂ አሁን መንፈስን ቀድሞ ስለጠቀሰ ዋናው ነገራችን እሱ ነው ማለት ነው ከዛ ነፍሳችን ነው ከዛ ስጋችን ነው የሚል አስተምሮ የለው ቤዚካሊ በጠቅላላ የመጽሐፍ ቅዱስ አስተምሮ ሳልቬሽን ላይ ስንመጣ ሳልቬሽን ነው እንዴት ነው አሁን ደነናል እየዳነን ነው እንድናለን የምንለው እኮ በዚሁ ትምህርት ነው ስፒሪታችን ቦርና ጌን ሆኗል ነፍሳችን ደግሞ በእግዚአብሔር ቃል እውነት አስተሳሰብ ስለሆነ በእግዚአብሔር ቃል እውነት እየታደሰ ሁለንተናችን በፕሮሰስ እያደገ ነው ከዛ ደግሞ የሰውነታችንን ቤዛ እየጠበቀ ስጋችን እየቃተተ ነው ሮሜ 8 ላይ ስለሚለ በጌታችን በኢየሱስ ክርስቶስ ዳግም መመለስ ደግሞ ይሄ የተዋረደው ሰውነታችን የርሱን ክብር ስጋ እስኪ መስል ተለውጦ ፉሊ ደህንነታችንን በሙላት ተቀበለ እንጨርሳለን ስለዚህ ሶስቱ ቅድም ያልከው ለዚህ አሁን የእምነት ቃል አስተምሮ ሰው መንፈስ ነው የሚለው የሚያስተምሩ አንድ እንትን የሚሉት ሰውን ከመድር አፈራ በጀው ከዛ ስትንፋሳ እፍ አለበት እግዚአብሔርን የሚመስለው ማነቱ ስትንፋሱን እፍ ሲልበት ነው ይሄ ስጋ ከመድር አፈይ ሲያበጀው ወረዲ አፈር ነው ህይወት አልነበረውም living creature አልሆነም ስትንፋሱን እፍ ሲልበት ነው ሲሆነው ስለዚህ እግዚአብሔር የሚመስለው አምሳላችን ትክክለኛ ማንነታችን መንፈሳችን ነው ይሄ ቦዲያችን አይደለም እንትናችን አይደለም ይላሉ በሱ ስክሪፕቸር እንግዲህ ስናወራ እግዚአብሔር እንደዚህ አይነት መልክ የለውም አሁን ስናወራ እግዚአብሔር እንደዚህ አይነት መልክ የኔን መልክ የለውም እሺ ስለዚህ ያወራን ያለነው ስለዚህኛው መልክ አይደለም አሁን መጽሐፍ ቅዱስ ነው የሚያወራው ስለ ካራክተር ነው የሚያወራው
ኖርማሊ አሁን እኔ መንፈስ ነኝ ለማለትም እኮ ያስደፈረንም ያተምርት አሁን ከእግዚአብሔር ተካፈልን የተባለው እኮ ካራክተሩን እኮ ነው መጽሐፍ ቅዱስ ላይ በጣም በግልጽ ያሉ ካራክተሮች አሉ። ላይክ አሁን ክራይስት መሬት ላይ ሲመላለስ ያሳየን እኔ ያያብናየ የሚለው እኮ በውስጥ ያለው ዴቲው በውስጥ ያለው መለኮትነቱ ቁርበቱ ላይ ወጥቶ አይደለም እግዚአብሔር መሬት ላይ ወርዶ ሰው እየፈጠረ አይደለም እኮ እኔ ያያብናየ ያለው ካራክተር ነው ካራክተር ዋይዝ ነው በመህረቱ በፍቅሩ ሰው መውደዱ በመግዛቱ በእነዚህ ክራይስት አብን ፉሊ ዴሞንስትሬት አድርጎት ሄዷል። ስለዚህ አሁን ያው ሶማ ነው የሚለው ቦዲ ሶማ ማለት የሰው ሁለንተና ነው ስለ ስጋ ብቻ ሳርክ አይደለም አሁን ሁለንተናችንን ነው መጽሐፍ ቅዱስ ይወራ ያለው። ስለዚህ አሁን ሰው ነው አበጀው እኮ የሚለው እስትንፋስ ይገባበት አይደለም ሰው ይሆነው ኦሬዲ ከተገነባው ከመጀመሪያው አፈር ጀምሮ ሰው መጽሐፉ ሲነግር እስትንፋስ ፈለበት ያው ነፍስ ሆነ ሶስቱ ነው ተገጣጥሞ ሰው የሚለው መጽሐፍ ቅዱስ። ስለዚህ አሁን ቦዲ የሌለው ስፒሪት ብቻ የሆነ ሂውማን ቢንግ የለም ስፒሪት ቢንግ አይ ሂውማን ቢንግ ሲሆን ሰው ሲሆን እነዚህ ሶስቱ ግዴታ ናቸው። ከሶስቱ ካልተዋደና ካልተዋቀረ መጽሐፍ ቅዱስ ላይ ሰው ሚል ኢንቴንሽን የለም። ስለዚህ በጣም ክሊርሊ በቀላሉ የዘፍጥረት ምዕራፍ 2ቱም የአንደ ተሰሎንቄ ምዕራፍ 5ቱም ማሳብ የሚያወሩ ይሄንን ነው። ስለዚህ መንፈስ ነፍስና ስጋ ነው ሰው ለዚያሉት ግን የሚነሳ እንደ ትምርት መንፈሳችን ኦሬዲ ስለዳነ ኮራፕት አይሆንም መንፈሳችን ሲልድ ነው ታሽጓል። ስለዚህ ዋን ሴቭድ ፎርኤቨር ሴቭድ የሚል አስተምሮ አለ። ያንን አንዴ ከዳንን ሁሌ ድነናል መንፈሳችን ኮራፕት ሊሆን ኃጢያት بنሰራ እንኳን መንፈሳችን ኦሬዲ ሲልድ ስለሆነ መንፈሳችን ስለማይነካው በስጋችን ስለምንሰራ አንዴ ዳነ ሰው ሁሌ ድኗል። ምድር ላይ ሊያጭድ ይችላል ይሄ በሰራው ስራ ፍሩቱ ሊያጭድ ይችላል ግን ድህነቱ አይወሰድበትም የሚል አስተምሮ አለ። ከዚህ ጋር ስቲያንታ ስቴትመንት ይሄን እንግዲህ ምናልባት በጣም በጥቂቱ ለመረዳት የአንደኛ ዮሐንስ መልእክትን ማንበብ ጥሩ ይመስለኛል። የአንደኛ ዮሐንስ ትምህርት ከኖስቲሲዝም በዛ ዘመን ከነበረው ከኖስቲኮች ትምህርት አንጻር ነው ወንድማችን ሐዋርያው ቅዱስ ዮሐንስ የሚያነሳው እና በዛ ላይ ሲያነሳ ከኛ ጋር አብረው ነበሩ ይላል። ከኛ ጋር አብረው ነበሩ ማለት አብረውን ፕሮግራም ያደረጉ ነበር ሳይሆን እኛ በተካፈል ነው በየትኛውም ነገር አብረውን ነው በቃ ሲካፈሉ ይኖሩት እኛ ጋር ያለው በሙሉ እኛን እንደዚህ ክርስቲያን ያስባለ ሰብስታንስ በሙሉ እነሱ ውስጥ ነበር አለ። ነገር ግን ከኛ ተለይተው ወጡ አለ። ከዛ እነዚህኑ ነው ወደ ታች ወረድ ብሎ ከዲያብሎስ ተወልደዋል ጭምር እስከማለት ድረስ የደፈረው። ትላንትና አብረውን ነበሩ ትላንትና ከኛ ጋር ነበሩ ትላንትና እኛ ምን ሆኖን በሙሉ ሆኗል አስቀድሜ እንደነገርኩ እኛን ክርስቲያን ያረገ እምንለው ነገር በሙሉ እነሱ ጋር ነበር። እኛ ምን ለማመደው እኛ ምን ኖራው እኛ ምን ኖራው የኛ ኮንቪክሽን ሁሉ የነሱ ነበር። በኋላ ላይ ግን ሉዝ አረጉት ነው ሉዝ አረጉት ከኛ ጋር አይደሉም አለ ወጣዋል አለ። ወጣዋል ማለት ቸርች ቀይረዋል አይደል ከዚህ ኪንግደም ኤክስኮሙኒኬት አድርገዋል ተቋርጠዋል። ስለዚህ በጣም ቀላሉ ትምርት ይሄ ነው። አሁን ሲልድ ነው ስፒሪታችን ከዛ በስጋችን አንድ የቆሮንቶስ ምዕራፍ 6 ኃጢያት ሁሉ ከስጋው ውጭ ይሰራል የዝሙት ኃጢያት ግን በስጋ ላይ ይሰራል ይልና አንድ ሰው ተነስተ ሄዶ ከአንዲት ላይካውን በዛ ዘመን አፍሮዳይትስ በተጣውት ካለች ካንድ ፕሮስቲቲዩት ጋር ቢተኛ በስጋው ላይ ኃጢያት ሰራ አይደለም የሚለው ሰውነታቹ የእግዚአብሔር መንፈስ ማደሪያ ነው ይላል ይሄን። ስለዚህ ክርስቶስን ከቤልሆር ጋር አንድ ለማድረግ ነው እየጣረ ያለው ይላል። አየ ለዘላለም አንድ ሊሆኑ የማይችሉትን ኢየሱስና ቤልሆርን አንድ ለማድረግ ነው የሚጠራው። ስጋው ሄዶ ዝሙት ነው የሰራው ግን አንድ ለማድረግ እየጣረ ነው የሚለው ስፒሪቱ ላይ። አየ አሁን ኢየሱስ ውስጥ ነው ያለው ካሉ ሁለንተናው ህብረት እያደረገ ነው ሰውየው ስጋው ላይ ነው ኃጢያት እየሰራ ያለው ይላል አይደል ፉሊ ሰውየው ኮራፕትድ ይሆናል። አየ ስለዚህ ነው ጳውሎስም አንድ በጣም ሲሪየስ የሆኑ ረመጃዎችን የሚወስደው ለዛ ነው በጣም ሲሪየስ የሆኑ። ቆላሲያስ ምዕራፍ 3ን ማንበብ ጥሩ ነው። ቆላሲያስ ምዕራፍ 3 አሁን ከክርስቶስ ጋር ከተነሳችሁ ክርስቶስ ባለበት በላይ ያለውን እሹ ይልና በላይ ያለውን አድርጉ እርሱ ሲገለጥ አብራችሁ ትገለጣላችሁ ብሎ ቦርናጌ ላደረጉ በጌታናቸው ለምንላቸው ቆላሲያስ ከተማ ያለ ቸርች ውስጥ ላሉ ሰዎች የተጻፈ ነው። ከዛ አዘች ወረድ ብሎ ምዕራፍ 3 ከቁጥር 3 ጀምሮ ስናነበው ይዘረዝራል አንድ ኃጢያቶችን ዝሙት ማድረግ
ይዘረዘር እነዚህን የሚያደርጉ የእግዚአብሔር መንግስት አይወርሱ ዴድ ኢንድ ማለት ይዘጋል ይሄንን የሚያደርግ የእግዚአብሔር መንግስት አይወርስም ይላል ቦርናጌል ሆኑ ሰዎች ላይ ተጻፈ ያለው ቸርች ውስጥ ላሉ ሰዎች እንደውም ከክርስቶስ ጋር ከተነሳችሁ ለተባሉ በክሩሲፊክሽኑ በሪዘሬክሽኑ በቃ በእምነት ህብረት አድርገናል አብረን ሞተን አብረን ትንሳኤን ተካፍለናል ብለው ህብረት አድርገናል ላሉ ሰዎች ነው ተጻፈው እነዚህን የሚያደርጉ የእግዚአብሔር መንግስት አይወርስም ብሎ አራት ነጥብ ያረጋል ስለዚህ ኮራፕት ዳይሆንም ይሆናል ሉዝ እናረጋለን ኦፍ ኮርስ መጽሐፍ ቅዱሳችንም ይነገረን እሱ ነው በነ ጳውሎስ አስተምሮ በነ ዮሐንስ አስተምሮ ምናገኘው እሱ ነው ስለዚህ ሰው አንዴ ከዳነ በኋላ ደህንነቱ ሊወሰድበት ይችላል ኦፍ ኮርስ በቀላሉ ላይወሰድ ይችላል ግን ይወሰዳል እንዴ አሁን ዝም ብሎ ጥልቅ ወጥት ግብት የሚባልበት ጉዳይ አይደለም ወደር የሌለው ምህረት ያለው ጌታ ጋር ነው የተጠጋ ነው ማንኛውም ሰው በህይወት አጋጣሚ ሊደክም ይችላል ከዛ ይነሳል ኢንቴንሽናሊ ያሰበበት ያቀደ ፕሮግራም ያረገ ኃጢያት እየሰራ ሚኖር ከሆነ ግን ሉዝ ያረጋዋል በእኛም ዘመን በጣም ብዙ ምናቃቸው ከኛ ጋር አብረው ህብረት የነበራቸው ከኛ ጋር አብረው እንደውም በጣም በተሻለን መንገድ እስከምንቀናባቸው ድረስ ይሄንን ህይወት በጣም ሲያንጸባርቁ የነበሩ ሁሉ ሲያረጉ በጣም ብዙ የህይወት ምስክሮችም አሉን አንደኛ ዮሐንስም ነቆላሲያስም በግልጽ የሚያስተምሩን እሱ ነው በጣም የምትታወቅበት በተለያዩ መድረኮች ላይ ስታገለግል ክርስቶስ ተኮር የሆነ ትምህርት ነው ክርስቶሎጂ ላይ በጣምና እስቲ ስለሱ ስላስተምሮት ለምን እዛ ላይ በጣም ፎከስ አርገ ማስተማር እንደፈለክስቲ ሱናጮት አዎ እንግዲህ ከተወሰነ ጊዜ ወዲህ በጣም እኔም አስቤበትም ነው ማረገው እንዶ ድንገትም ባጋጣሚ ይሆነ ያለ ጉዳይ ብቻ ሰን አስቤበት ነው ስለ ክርስቶስ ማስተማር ስለ ክርስቶስ መስበክ ባገኘው አጋጣሚ እሱን ማድረግ የጀመርኩት የመጀመሪያ ምክንያቴ ኢየሱስን ስለምወደው ነው የመጀመሪያ ምክንያቴ ኢየሱስ ላይ ማተኮር የፈለኩት የመጀመሪያ ምክንያቴ ስለምወደው ነው እንደሱ አይነት የለም እንደሱ አይነት ጄኒዩን የሆነ እንደ ኖርማሊ በከመለኮትነቱ አልፈን ሰውነቱን በለ እንደሱ አይነት ጄኒዩን የሆነ ሰው እንደሱ ሰው የሚወድ ሰው ለሰው እንደዚህ በጣም ሳክሪፋይ የሚያደርግ እንደ ግለሰብ እንደዚህ አይነት ሰው በምድር ፊት ላይ አልነበረ ከዛ በመቀጠል ደግሞ ትቶ የመጣው ክብር ሰው ለማዳን የሚከፍላቸው የተከፈሉ ዋጋዎች የሄዳቸው መንገዶች እጅግ በጣም ጥልቅ ናቸው ስለዚህ ኢየሱስን የሚያክል በምድር ፊት ላይ የለም ወደረም የለው እና በፍቅሩ ከተነኩ ሰዎች አንዱ ነኝ ይሄ እውነት ካዳናቸው ሰዎች መካከል አንዱ ነኝ ስለዚህ አለመናገር አልችልም በጥቅሉም ደግሞ በክርስትናም ህይወት ላይ መጻሕፍት በሙሉ ስለሱ ነው የሚናገሩት አሁን እኛ የሆነ ሰው ላይ ፎከስ እናረጋለን እንጂ በታሪክ መካከለ እግዚአብሔር ታሪክ ሰሪ ልጅ ብቻ ነው ያለው ሌሎቹ በሙሉ ባለ ታሪክ የሆኑት ከኢየሱስ አንጻር ነው ሙሴ ባለ ታሪክ ነው አብርሃም ባለ ታሪክ ነው ሌሎቹም የቀደመው ኪዳን ላይ አባቶች ባለ ታሪክ የሆኑት አዲስ ኪዳንም ላይ ያሉት ትልልቆቹ የእምነት አባቶች ባለ ታሪክ የሆኑት ከኢየሱስ አንጻር ነው እና ዩኒቨርሳል ሳልቬሽን በጠቅላላው ዓለምን የማዳን ቅድም ስራም ፕሮግራሙም እግዚአብሔር ልጁ ላይ ነው መስቀል ላይ ነው የጨረሰው ስለዚህ ስለምወደው ከዛም ቀጥሎ እንደዚህም አይነት ደግሞ የትም ስለሌለ ይሄንን በእንደዚህ አይነት አቋም አይ ቲንክ አንድ 4 5 አመት ይሆነኛል ይመስለኛል የሞሮ ፎከሴ ክራይስት ላይ ነው አሁን ባለችው ቤተክርስቲያን ስፔሻሊ ከነቢያት አገልግሎት ጋር በተያያዘ ብዙ የእግዚአብሔር ቃል ትምህርት ምእመኑ አይማርም እና አገልግሎቶች ባላቸው አገልግሎት ታይፕ ምእመኑን የነሱ ላይ ዲፔንደንት ጥገኛ እንዲሆን አድርገውታልና ያ ደግሞ ያማኙን ህይወት በእጅጉ ጎርቷል ይባላልና በዚህ ጉዳይ ምን አስተያየት አለ? አዎ በጣም ጥሩ ጥያቄ ነው ጥያቄው። አሁን ቸርች ነው። አሁን ቸርች ሶሻል ክለብ አይደለች። ሰዎችን ሳይኮሎጂካሊ ብቻ ትሪት ያደርግናቸው ጥሩ ሰዎች እንዲሆኑ ምናረግበት ቦታ ብቻ ሳይሆን ክርስቲያን ነው ምናረጋቸው። ክርስቲያን ስናረጋቸው እንዲሆኑ የሚፈልገው ክርስቶስን የሚመስል አይነት የህይወት አቋም ያላቸው የእምነቱ ጀማሪና ፍጹም አድራጊ የሆነውን የኢየሱስን አይነት መንገድ የሚከተሉ አይነት ሰዎች ነው። እነዛን ሰዎች ደግሞ ለመስራት ግዴታ የእግዚአብሔር ቃል በቤተክርስቲያን አገልግሎት ላይ ማዕከል መሆን አለበት።
ምናልባት ሰዎች የሚፈልጉት ነገር እየነገርናቸው የተወሰነ ጊዜ ልናቆያቸው እንችላለን። ስለ ክርስቶስ እንደነገራቸው ትንሽ ፔንፉል ሊሆን ይችላል። የእግዚአብሔርን ቃል በጣም ጠንከር ባለ መንገድ ስናቀርባቸው ካራክተር ላይ ፎከስ ስለሚያደርግ ቻሌንጅ ሊያደርገን ይችላል። የማፍረስ ሰራም ስለሚኖረው የእግዚአብሔር ቃል ሳይፈም ነው፣ የእግዚአብሔር ቃል መዶሻም ነው። ስለዚህ ቀላል አይሆንም ስራው። እሚያም ቢመስልም ሰዎችን ግን ጠንካራና ጤናማ ደቀ መዝሙር ግን አርጎ ይሰራል። በእኛ ዘመን ያሉ የእግዚአብሔርን ቃል ማዕከል ያላረጉ አገልግሎቶችና ቸርቾች እንግዲህ ፍሬያቸውን በዚህ በሁለትና በሶስት አመት ውስጥ እያየነው ነው። የብዙ ሰዎች ህይወት እየተበላሸ ነው። ብዙ ሰዎች ኤክስፔክት አድርገው የመጡትም ነገር ሌላ አይነት ስለነበረ እሱንም አላገኙትም። ስለዚህ ክርስቲያኖች አይደለም ይሰራ ነው። ቸርቾቹም እያፈሩ ያሉት በጌታ የሆነ ጤናማ ደቀ መዝሙር አይደለም። የእግዚአብሔር ቃል በመሰረታዊነት እየተማረን ስላልሆነ ማለት ነው። ስለዚህ የእግዚአብሔር ቃል ትምህርት የሌለባቸው ቸርቾችም አገልግሎቶችም ፍሬያቸው ከሞላ ጎደል እየታየ ነው። ከዚህም የተለየ አይሆንም ወደፊት። የሰዎች ህይወት ይፈርሳል፣ የሰዎች ቤት ይበላሻል። ሲመጡ ይዘውት የመጡትን ህይወት ሉዝ ያረጉታል። ጤናማ በጌታ ተነክቶ የመጣ ሰው የነበረውን ነገር ጥሎ የሚኖርለትን አላማ ተነጥቆ ምናልባትም ራሱን እስከ መጥላት አልፎም ይህንን ህይወት እስከ መተው ሊደርስ ይችላል። እና የእግዚአብሔር ቃል ላይ መሰረት ካደረግን ግን እውነቱም ስለሆነ ሊያመው ይችላል ግን ይድናል። ሊያመው ይችላል ግን የጌታ ሆኖ ይቀራል። ሊያመው ይችላል ከጥቂት አመት በኋላ የማይጸጸትበት አይነት ህይወት አቋም ውስጥ ይገባል። ህዝቡ በእንደዚህ አይነት ህይወት ውስጥ አሁን በተለይ ከቅርብ ጊዜ ወዲህ ያለችው ቤተክርስቲያን ውስጥ መልኩ ትንሽ እየተቀየረ ነው። በተለይ በፍሬ በአማኙ ህይወት ብዙ ልምምዶች ኖርማል ሆኗል። ያው ብዙ ሰዎች አንደኛ ይሄን ምን ያደርጋሉ፣ ያለፉት አመታት እንደዚህ ከስተት አስተምሮ ጋር ከነቢያት አገልግሎት እና ከተለያዩ አደገኛ ልምምዶች ጋር በተያያዘ የመጣው ፍሬ ነው የሱ ውጤት ነው ይላሉ። ሌሎች ደግሞ ምን ይወክሳሉ፣ ትክክለኛ አስተምሮ ያላቸው እግዚአብሔር ቃል ላይ ፋውንድድ የሆነ እንትን እውቀት ያላቸው ሰዎች ዝም በማለታቸው ሪዘርቭድ በመሆናቸው ነው እነኚህኞቹ ወጥተው መንጋውን እንደፈለገ እንዲበሉት አቢዩዝ እንዲያርጉት የተፈቀደላቸው ይላሉ። አንተ ምን አስተያየት አለ በዚህ ጉዳይ? እኔ ከሁለቱም ጋር እስማማለሁ። በተነሱት አስተያየቶች ላይ እስማማለሁ። ጤናማ የሆነ ትምህርት ጤናማ የሆነ ነገር ያላቸው ሰዎች ሪዘርቭድ ሆነው በመቀመጣቸው ምክንያት ብዙ ሰው እየተጎዳ ነው የሚለው ያስኬዳል። ከዛ ውጪ ደግሞ በእነዚህ ጥቂት አመታቶች ውስጥ ያሉ የስተ ትምህርቶችና አንዳንድ ከነቢያት አገልግሎት ጋር የተያያዘ አገልግሎት ውጤትም ነው ይሄ በተወሰነ መንገድ እሱም ያስኬዳል። ከዛ ባሻገር ነው ሌላ ሶስተኛ ምክንያትም የሚጨምረው የህዝቡም ነው እምል ጤናማ ያልሆነ ቦታ መሄድም አለመሄድም ምን ይጅላል። ህዝቡ ግን ካልተማረ እውቀት ከሌለው ምን ማለት ይችላል? በትክክል ግን አሁን የሳተ ያለው ማያቀው ብቻ አይደል። አሁን አንዳንድ ቦታ ይሄደ ያለው ማያቀው ያልገባው አዲስ የሆነ ሰው ብቻ አይደለም፣ ማጆሪቲው እንደውም የቆየውም ሰው ነው። ያ ለሱ ግን ምክንያቱ እኔ ያው ብዙ ጊዜ እኔ እንደግል ያው ሰዎች አስተያየትም ሊሆን ይችላል ለሱ እንደ ምክንያት እኔ አድርጌ የምወስደው አለመማሩ፣ ሁለተኛ የችግሩ ጥልቀት መፍትሄ ፍለግ ይወስደዋል። አዎ ምንድነው እኔ አሁን የሚያስማማኝ አለመማሩ በጣም ያስማማኛል። ለምን መሰለ ችግር ስላለብኝና ስለሌለብኝም ብቻ አይደለም ብማር የክርስትና ጤናማው ትምህርት ቢገባኝና በደንብ ክርስቶስ የሞተለት ጉዳይ ቢገባኝ ስለ ህመሜ ስለ ማጣቴ ስለ ሆነ ነገሬ ስለ ሌላ ቦታ አልሄድም። ስለዚህ አለመማራችን በእግዚአብሔር ቃል ላይ ያለን ጠለቅ ያለ ነገር አለመሆኑ ጎድቶናል። እሱ በጣም ያስማማኛል። ምክንያቱም እነ ጳውሎስ ታርዘናል፣ ተርበናል፣ ተገርፈናል፣ ታመናል፣ ቀጥሎ ሞተዋል እኮ። አይ አሁን የገባቸው ነገር ነው ይሄን ሁሉ ነገር እንዲታገሱ። አሁን ለምሳሌ ራይ ምራፍ 1 ላይ እኮ ዮሐንስ ፍጥሞ ደሴት ላይ ያለ ነው ያንን ነገር እንግዲህ ያየው ለግሩ በዘይት ይቀቀላል፣ በረዶ ላይ ይጥሉታል። በተለያየ አይነት መከራ ውስጥ ሆኖ ትግስት ምንድነው መከራውን ትግስቱንና መንግስቱን ከእናንተ ጋር አብሬ መካፈለኝ። በዘይት መቀቀልን ዮሐንስ የሚታገሰው ያን ሁሉ ሰፈሪንግ የሚታገሰው ስለማያም አይደለም፣ ሲቃይ ስለሌለው አይደለም። የገባው ነገር አለ። በመከራው ታግሶ የሚካፈለው መንግስት አለ።
ስለዚህ በመከራውና በመንግስቱ መካከል ያለው ድልድይ ትግስት ነው። በመከራ ይታገሳለው አለ። ስለዚህ ወንጌል ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ መስከረ ነው እንደዚህ ይሆንኩ ነው ያለው። ስለዚህ ይገርፉታል። ፔይንፉል ነው በጣም መንገዱ። መሞት ሊቀል ይችላል ከእንደዚህ አይነት ኑሮ። በጣም ማለት መሞት ሊመረጥ ይችላል። ይሄንን ሁሉ መከራ ታግሶ ግን ነገ በመንግስት ተካፋይ ነው የሚሆነው። አለመማራችን ነው የሚለው ያስማማኛል። እና አንዳንድ ሰው የሚፈልገውን መስማት ይወዳል። የሚፈልገው ነው እውነትን ሳይሆን የሚፈልገው። እና የሚፈልገውን ስትነግረው ደስ ይለዋል። የሚያቀው ጉዳይ ነው። ቻሌንጅ መደረግ ይወድ። ስለዚህ እውነት ደግሞ ሁሌ ቻሌንጂንግ ነው። ግን እውነት እኔም በስማማ ባለስማማ ነገሩ እውነት ሆኖ ይቀጥላል። በመስማማቴ ግን እኔ አተርፋለሁ፣ እኔ ተጠቀማለሁ። ዛሬ ፔንፉል ቢመስልም ነገ ግን በጣም ውጤታማ ጤናማ ህይወት ያለው ሰው መሆን ይችላልውና የችግሩ ጥልቀት ብቻ ሰውን ያንከራተተው ሳይሆን አለመማሩ ነው። አለመማራችን ነው ችግራችንን ኮንጌል በላይ ጎልቶ ስተት ቦታ እንድንሄድ ያደረገን ያለው። ስለዚህ የቀደመችውን ቤተክርስቲያን እዚያው ሜንስትሪም እንላቸው ቸርቾችም አሁንም ደግሞ ጤናማ ትምህርት እያስተማሩ ያሉ ወንድሞችም በዚያ አቅጣጫ በጣም ብዙ ስራ እንዳለብን አስባለሁ። ከዚህ በኋላ ያለው ዘመን አይ ቲንክ ብዙ ሰው ወደ ትምህርት እየመጣ ነው። የእግዚአብሔር ቃል ፈላጊ እየበዛ ስለሆነ ይሄንን በጣም ወርቃማ ድል ቤተክርስቲያን ተጠቅማ ሰዎችን በጣም ሲሪየስ የሆነ ዲፕ የሆነ አንድ ነገር ተናገሬ ማለፍ የምፈልገው ኢየሱስ ከሰማይ ወርዶ 12 ሰው ላይ ሰራ 11 ሰው አገኘ። 5000 ተከትሎታል። በቁጥ የዛሬ 2000 ዓመት 5000 ሰው ማስከተል ማለት ዘንድሮ ድፍን ከተማ ይዞ እንደመዞር ነው። እና እጅግ በጣም ብዙ ሰው ነበር ዙሪያው ግን ፎከስ ዳርጎ የሰራው 12 ላይ ነው። ከ12ቱ አንዱ ሰይጣን ነው። ኢየሱስ አጠገብ ከነበሩ ከ12ቱ አንዱ የጠፋት ልጅ ነው። 11ዱ ላይ ውጤታማ ስራ ሰርቶ ልክ ሲጨርስ ዮሐንስ 17 ላይ የጸለየው የሰጠኝን እነዚህን መልሼ ላንተ ሰጣለሁ። ፎከስድ ነው። መሲህ ከሰማይ ወርዶ ሲሰራ የነበረው ፎከስድ ሆኖ የሰራው 11ዱ ላይ ነው። ወንጌል ግን ለሁሉም ይሰበካል። ጳውሎስ ምናልባት በጳውሎስ በጣም ሲሪየስሊ የተደከመባቸው ጳውሎስን የሚያምናቸው ሰዎች በእንቆጥር 5 አይሞሉ። ምናልባት አንድ ሰው ነው ልናገኝ የምንችለው በእምነት እውነተኛ መንፈሳዊ ልጅ የሚለው ጢሞቴዎስን። ሁሉ የራሳቸውን ይፈልጋሉ ጢሞቴዎስ ይላል። ፎከስድ መሆን አለብን። ምንድነው ማጆሪቲ ምናልባት ላይሆን ይችላል። ግን እውነትን ካስተማርን የተወሰኑ ግን ለእግዚአብሔር መንግስት የሚበቁ ሰዎችን ግን ማትረፍም ማዳንም እንችላለን ብዬ አምናለሁ። አዎ ይገርም ነው። ጥያቄያችን እንግዲህ ያጠቃልልን ነብይ ጥሌ ሁድ ዴሞክራሲ ተከታታዮቻችን ቃለ መልልሱን በደንብ እየተከታተላችሁና እንጆ እያረጋችሁ እንደሆነ አስባለሁ። ብዙም ትምህርት እያገኛችሁ እንደሆነ አስባለሁ። የመጨረሻ የሚሆን ውስጥ የተወሰኑ ጥያቄዎች ልጠይቅና እናበቃለን። ካገልግሎት አኳያ ሮል ሞዴል ሆኖኛል አሳድጎኛል በአገልግሎት ህይወቴ ትልቅ አሻራ አለው አሁንም መከተለው ነው የምትለው የእግዚአብሔር ሰው እንደ ተቋም እንደ ግለሰብ ከሀገር ውስጥም ከውጭም ካለስ ዲሜንሽን አርግልኝ። ኦ ከባድ ጥያቄ ነው በጣም። እኛ ሀገር እንደዚህ አይነት ልምድ ብዙ የለም መሰለኝ። ምናልባት ከዚህ በኋላ ሊኖር ይችላል ይሆናል። እኔ እንግዲህ እንደ ሮል ሞዴል ማየው ግለሰብ ብዙ የለም። ብዙ እንደዚህ አሁን ሜንሽን ላረግልኝ ይችላል እኛ ሀገር በጣም ይንሽ ላረግልኝ የምችለው እንደ ሮል ሞዴል ስከተለው ይኖርኩት አንድ እንደዚህ በጣም ፊክስድ የሆነ አንድ ግለሰብ የለም። ብዙም ለሞዳቸው ማከብራቸው በተለያየ አጋጣሚ መልእክታቸውን መሰማ ሰዎች አሉ። በግለሰብ ደረጃ እንደዚህ ነው የምለው አንድ ግለሰብ ብዙ የለም ከኛ ሀገር። ሌላም ዓለም ላይ እንደዚህ ምለ ብዙ አዘውታሪ አይደለሁም እኔ። ግን አልፎ አልፎ የማያቸው ሰዎች አሉ። ምለ በጣም ብዙ ከእግዚአብሔር ቃል አንጻር ተተወሰነ ላይክ አሁን ከነጮቹ እነ ጆን ፓይፐር እና ኤኒቲ ራይት ፕሮፌሰር ነው እና ኤኒቲ ራይት የሚባሉ አንዳንድ በጣም ውስን የሆኑ ሰዎችን እሰማለሁ። እኛ ሀገር ከባድ ነው የብዙ የምሰማቸው ሰዎች አሉ። አንድ እንደዚህ ስፔሲፊክ ባላረግ እንደ ተቋም ግን ቶሎጂ ያደኩባት ቤተክርስቲያን ብዙ ደክማብኛለች። መሰረተ ክርስቶስ ቸርች አው በልጅነታችን ብዙ ሲያስተምሩን ስንገሰጽ ተለየ። ነብይ ተብሎ ኦፊሻሊ ተሹማል ጥለ
ኦፊሻሊ አው አንዲት ቤተክርስቲያን አንዲት ቸርች መሾም ሳይሆን እንትን ሆነ በቃ ኦፊሻሊ አወጣችን ቸርቿ በዛ ስም በዛ ጸጋ በዛ ጸጋ በዛም ስም በዛም ጸጋ አወጣችን። ከዛ በተረፈ ግን ህዝቡ ነው ያለው ህዝቡ ነው በቃ መሰረተ ክርስቶስ ነቢያት አሾመን ባጠቃለ አይደል አትሾም ኮምፕሊትሊ አሾመን ግን ሌላ ቦታ የተሾመ ሰው ግን መቀበል እንደሱ አይነት ነገር ሰምቻለሁ ሌላ ቦታ የተሾመ ሰው መቀበል አሁን አንተ መሰረተ ክርስቶስ ነው ያለው membership ያውዛ membership membership ይዛ ሰዎች አሁን ጥሌን የት ነው የምናገኘው ያው ብዙ ጊዜ የሚጠይቁት ጥያቄ ነው የተለያየ መድረኮች ላይ ስታገለግለው ኦፍ ኮርስ ይታወቃል የት በተለያየ እየተጋበዝክ የራስ ሚኒስትሪ የመጀመር ሐሳብ የለህም ወይ ካገልግሎት አቋያ እንደዛም ካልሆነ ደግሞ በቋሚነት ያንተና ትምርቶች ሰዎች መከታተል የሚችሉበት አማራጭ አላቸው ወይ በጣም ቆንጆ ጥያቄ ነው የራሴን አገልግሎት የመጀመር ሐሳቡ በጣም አለኝ ስፔሻሊ አሁን ባለውበት በዚህ ጊዜ ወደዚህ አገልግሎት ግዴታ የሚያመጣኝም ነገር እየመጣም ስለሆነ በተለያየ ቦታ በተለያየ አጋጣሚ ጌታም ልቤ ላይ የሞላው ነው ያለው ሰዓቱም ጊዜውም እንደደረሰ በጣም እኔም ያመንኩም ስለሆነ ካለው የሥራ ስፋት አንጻር በጣም ብዙ ከተሞች ላይ ገጠሮችም በከተሞችም ላይ በተለያየ አጋጣሚ ለተወሰኑ አመታት ተከታታይ ትምርቶችን ያስተማርቆቻለሁ አሁን ግን ቁጭ ብዬ አንድ ቦታ ላይ ይሄንን አገልግሎት መጀመር እንዳለብኝ ከጌታም ያገኘሁት ኮንፈርሜሽን አለ የኔም ልብ ደግሞ በጣም ሞልቷል በዚህ አቅጣጫ ስለዚህ በቅርብ ጊዜ ወደዚህ እመጣለሁ ወደዚህ አገልግሎት ወደ ራሴ ሚኒስትሪ እመጣለሁ ስፔሻሊ በእግዚአብሔር ቃል ትምርቶች ኤሪያ ላይ በዛ አቅጣጫ አንድ ሰፋ ያለ አገልግሎት በቅርብ ጊዜ ይኖራል ብዬ እኔም አምናለሁ እግዚአብሔር ይመስገን እንግዲህ ይሄ ጥያቄ ላላችሁ በቅርቡ መልስ ታገኛላችሁ ባለን ሰዓት ይገድበናል ብዙ ርዕሶች አንስተናል ሰፋፊ ሊሆን የሚችሉና ልንወያይባቸው ምንችላቸው ርዕሶች ናቸው በእርግጠኝነት ነብይ ጥሌ እንግዲህ ቀለል ያለ ሰው ነው አሁንም ስጠራው ቶሎ ስለተገኘልኝ ሌላም ጊዜ ፈቃደኛ ሆነ መተመችስ በፈለግን ሰዓት ያ እንደ እንግዳ ሆነ ጥያቄዎች እንደምትመልስልኝ ተስፋ አደርጋለሁ በእኔ በኩል ከሞላ ጎደል ጨርሻለሁ ባንተ በኩል ቀረ መተለው ማስተላለፍ አለብኝ የምትለው ከዛ ውጪ ማመስገን የምትፈልጋቸው በአገልግሎት በህይወት ሰዎች ካሉ እድልልስት ማመስገን የምፈልጋቸው የመጀመሪያው እግዚአብሔርን አመሰግናለሁ እንደዚህ አይነት ሰው ያረጋኝ እሱ ነው እዚህም እንደዚህ አይነት ደረጃ እንድደርስ የሚያረጋኝ ጌታ ኢየሱስ ነው እሱን ሁሉ ጊዜ ማመሰግነዋለሁ ከዛ በተረፈ ውድ ባለቤቴን በጣም ነው ማመሰግናት ፍሬክስ በጣም ነው ሞዳት በጣም ነው ማከብራት እግዚአብሔር ምሷን ስለሰጠኝ እጅግ በጣም አድርጌ ጌታን አመሰግናለሁ በመድር ላይ ራሴን እንድድለኛ ከመቆጥርበት ጉዳይ አንዱ ትዳሬ ነው እና እሷን በጣም አድርጌ አመሰግናታለሁ ከዛ ውጪ ቤተሰቦቼ እናቴና አባቴን ወደ ጌታ እንድመጣ ምክንያት የሆነኝን ታላቅ ወንድሜ እዚህ አግራ ኖርም አትክልት ይባላል አትክልት ስለዚህ ምስጋና አዎ ቶሮንቶ ካናዳ አንዲት ቤተክርስቲያን ውስጥ በመሪነት ነው ያለው በጣም አገልጋይ ነው ያገለግላልን ፕሮፌሽናልም ነው ስራ የሚሰራል ከፋሚሉ ጋር እዛ ነው የሚኖረው እሱ ነው ወደ ጌታ እንድመጣ ምክንያት በጣም ልረሳው ማልችለው ሌሎችም እንትኖች ላይ ሜንሽን አድርጌዋለሁ በጣም ነው የምወደው በጣም ነው የማከብረው እሱ ታላቅ እህቴ ቲጂ እና እናትና አባቴን ላመሰግን ወዳለሁ ያደኩባትን ቤተክርስቲያን እዚህ እንድደስ በጣም ብዙ ያገዙኝ ሁሉ እንዲሁም አኪ ያንተን በጣም ነው የምወድ በጣም ነው የማመሰግነው በዚህ ብቻ ሳይሆን በብዙ አቅጣጫ ከኔ ጋር አብረም ስላለ አንተን ላመሰግን ወዳለሁ ቴንክ ዩ በጣም ውድ የምኩራሾ ተከታታዮቻችን አጭር በጣም ደስ የሚል ቆይታ ከነብይ ጥላሁን ጸጋዬ ጋር አድርገናል በቀጣይ ሌላ እንግሊዝኛችሁ እስክመጣ ቸር ቆዩን